እንደምናላችሁ በድጋሜ ለዚህ ቀን ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ባለፈው ሁለት ሳምንት አንድ ተከታታይ ትምህርት እንጀምራለን ብለን ነበረ። ወቅቱም ጥሩ ነው። ዛሬ በቤተ ክርስቲያን አስተምሮ ዘወረደ ይባላል። ዘወረደ ማለት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ከሰማየ ሰማያት ወርዶ ከመቤታችን ከቅድስተ ቅዱሳን ድንግል ወላዲት አምላክ በነሳው ስጋ በዚህ ምድር መመላለሱን የሚያጠይቅ የሚያስተምር ቀን ነው። እንግዲህ ሁላችሁም እንደምታውቁት ጌታ ከሰማይ ወደኛ መጥቷል። የመጣበት ዓላማው የጠፋውን ፈልጎ ለማግኘት የሞተውን ለማዳን ነው። በገዛ ኃጢአታችን ወደ መቃብር ከመውረድ በስተቀር ተስፋ ላልነበረን የሰው ልጆች የእሱ እንሆን ዘንድ ሞታችንን ሞቶ ሕማማችንን ታሞ ጌታ በሰጠን የትንሣኤ ሕይወት እንድንመላለስ ነው የመጣውና ይሄ የሚታሰብበት ቀን ነው። እንግዲህ ተከታታይ ትምህርት እንጀምራለን እንዳልነው፣ ዛሬ መግቢያውን እንጀምራለን። መውሰድ ከፈለጋችሁ ደስታን ፍለጋ ብላችሁ መውሰድ ትችላላችሁ። ብዙ ሰው መደሰት ይፈልጋል። በህይወቱ ውስጥ ሀዘንተኛ ሆኖ ቆዛሚ ሆኖ መኖር የሚፈልግ ማንም የለም። በተፈጥሯችን ደስታ ፈላጊዎች ነን፣ እርካታ ፈላጊዎች ነን፣ በረከት ፈላጊዎች ነን። ስለዚህ ሰው ደስታን በተለያየ አቅጣጫ ይፈልጋል። ለመሆኑ ደስታ ግን ከየት ነው የሚገኘው? እውነተኛ ደስታ፣ ልብን የሚያሳርፍ ደስታ፣ ሞልቶ የማይጎድል ደስታ፣ አንድ ቀን ሙሉ አንድ ቀን ጎዶሎ የማይሆን በቅራኔዎች ሁሉ መካከል እንደሞላ የሚኖር ሰማይ መጅ ቢሆን ምድር ወፍጮ ቢሆን ቢሞላ ቢጎድል ተራራ ላይ ብንቆም ሸለቆ ውስጥ ብንጣል ወደ ብርሃን ቢያወጡን በጨለማ ውስጥ ቢጥሉን የማይጎል ደስታ ከየት ነው የሚገኘው? ስለዚህ ርዕሱ ማድርጋችሁ ብትወስዱ ደስታን ፍለጋ እንደምታውቁት ዘመናችን የኢንተርቴትመንት ዘመን ነው። የፊልም ኢንዱስትሪዎች፣ ቴሌቪዥኖች፣ የቧልት ተውኔት አዘጋጆች ኮሜዲ ብለን እንጠራለን። በዚህ ዘርፍ ደግሞ ብዙ ገንዘብ ይገኛል። ምክንያቱም እነዚህ ሁሉ ሲሰሩ ደግሞ የዘመኑ ሰው ስነ ልቡና አገናዝበው ይሰራሉ። ፊልሙ ቢሰራ በፊልም ኢንዱስትሪ ውስጥ ቴሌቪዥኖች ቢዘጋጁ የቧልት ተውኔት እነዚህ ኮሜዲያንስ የምንላቸው ሰዎች ሰው ነገር ቢሰሩ የሰውን ስነ ልቡና አገናዝበው ይሰሩታል። ምክንያቱም ሰው ደስታ በመፈለግ ላይ ስለሆነ፣ ሰው ደስታን ለማግኘት ብዙ ነገር ስለሚያደርግ በተደረገ የክፍለ ዘመናችን ሰው ለመደሰት ብዙ ገንዘብ ያወጣል። እንደምታውቁት ብዙ ገንዘብ ለደስታ ይፈሳል። በዚህ ዘመን አገር አቋርጦ ይጓዛል። ከዚህ ጋር መጠጡን ብታዩ ለደስታ ተብሎ ነው የሚጠጣው። ድራጉን ብታዩ ደስተኛ ለመሆን ነው። የወሲብ ቀውስ፣ የወሲብ ቀውስ ስላችሁ እግዚአብሔር የፈጠረው ትክክለኛ የሆነ ወሲብ አለ። ምንም እፍረት የለበትም፣ በህጋውያን መካከል የሚደረግ ነገር። ግን እነዚህ ተገልብጠው ወንዶች ከወንዶች ሴቶች ከሴቶች ቀውስ ውስጥ አለማችን የገባበት ደስታ ፍለጋ ነው። በጣም ብዙ ነገሮች አሉ። ደስተኛ ሱስ ሆኖ የሚቀሩት እነዚህ አሁን ያልናቸው ድራግ፣ ወሲብ፣ መጠጥ፣ የተለያዩ ነገሮች። ሰው ራሱን በእነዚህ መንገድ ደስተኛ አደርጋለሁ፣ እርካታን አገኛለሁ፣ እረፍትን አገኛለሁ ብሎ ነው አስቦ ሲገባበት። እነዚህ ነገሮች ግን በሚዘወተሩበት ጊዜ፣ እነዚህ ነገሮች የሁል ጊዜ ነገር በሚሆኑበት ጊዜ ማስደሰታቸው ይቀርና ሱሰኛ ሰዎችን ያደርጋሉ። ምንጩ ግን ደስታን ፍለጋ ነው። በውኑ ግን እውነተኛ ደስታ፣ በውኑ የሚያሳርፍ ደስታ፣ እፎይ የሚያሰኝ ደስታ፣ በመግቢያዬ እንዳልኳችሁ የማይጎድል የማይነጥፍ የማይጨምር የማይቀንስ ተራራ ላይ ብንወጣ ሸለቆ ውስጥ ብንጣል በጨለማ ብንሆን በብርሃን ብንወጣ ሁልጊዜም አንድ አይነትና እኩል የሆነ ደስታ በእንዲህ አይነት መንገድ ይገኛል ወይ? በተደረገ ጥናት አሁን ገበያ ላይ ይኑር ይሄ ሱቅ ይኑር አይኑር አላቅም። እዚህ እኔ አካባቢ የነበረው ተዘግቷል። ባርስ ኤንድ ኖብልስ የሚባል መጽሐፍት መሸጫ
ከ23,700 እስከ 3000 የሚደርሱ በተለያየ ደስታን ይሰጣሉ ተብሎ የተጻፉ ርዕሶች ያሉት መጽሐፍ እንዳለው ተገልጿል። እነዚህን መጽሐፍት በማንበብ እነዚህ ደስታ ይሰጣሉ፣ ሰው እንደዚህ ያደርግ መደሰት ይችላል፣ መርካት ይችላል ብለው የተጻፉ መጽሐፍትን በማንበብ በእውኑ የቋሚ የሆነ ደስታ ማግኘት ይቻላል ወይ? እንዲሁም ይሄ በጣም ገበያው ሰፊ የሆነለት አማዞን ከ18,728 መጽሐፍት በላይ ስለ ደስታ ስኬት የሚናገሩ መጽሐፍት እንዳለው ጥናት ይናገራል። እንግዲህ ይሄንን ሁሉ سنመለከት ሰው ደስታ ለማግኘት በከፍተኛ ፍለጋ ላይ ነው ማለት ለመደሰት። ምክንያቱም ቀድም ያልኳችሁ የፊልም ኢንዱስትሪዎች፣ ቴሌቪዥኖች፣ ቧልት ተውኔት አዘጋጆች የሰውን ስነ ልቡና አገናዘው ነው የሚሰሩት። መጽሐፍ ጸሐፊዎች በታሪክ ላይ ያተኮረ፣ በማህበረሰብ ጥናት ላይ ያተኮረ ወይም ደግሞ ለምጣችን ፋይዳ የሚያመጣ ነገር ላይ ከማተኮር ይልቅ ምን ገንዘብ ያስገኛል ብለው ይሄን ብትሰሩት ደስታላችሁ የሚል በብዛት ያላቸው መጽሐፍ ታትመው ይወጡ ነው ያሉት። እነዚህን سنመለከት በእውነት በእነዚህ ሰው ትክክለኛ ደስታ ማግኘት ይችላል በሚበላ በሚጠጣ ትክክለኛ የሆነ ደስታ ማግኘት ይችላል ወይ? በተጨበጠ ገንዘብ፣ በኑሮ ምቾት፣ ቤት በሞላ እቃ፣ በደንብ በተሰራ ዘመናዊ ቤት ውስጥ በመኖር ሰው የመጨረሻውን ደስታ ማግኘት ታየት ነው ያለው። እንግዲህ ይህንን سنመለከት አሁን ያልናቸውን سنመለከት ሰው ሁሉ ደስታን በውጫዊ ነገር ለማግኘት እየጣረ እንደሆነ የሚያሳየን ምልክት ነው ማለት ነው። ጥያቄው በእንደዚህ አይነቱ የደስታ ማግኛ መንገድ እነተኛና የውስጥ እረፍት እግዚአብሔር ያሳረፈ ወገኖች እረፍት ደስታ ማግኘት ማለት ማረፍ ማለት ነው። ያረፈ ህይወት፣ የማይቀበዘበዝ ህይወት፣ የረካ ህይወት፣ እፎይ ያለ ህይወት ማለት ነው። በምንም ነገር ግራ የማይጋባ ህይወት ወገኖች። ምክንያቱም ያመንኩትን አውቃለሁ የሰጠውትን አደራ ሊጠብቅ እንደሚችል ተረድቻለሁ እንዳለ ቅዱስ ጳውሎስ። ተነቅ በምንም ነገር ግራ አልጋባም፣ በምንም ነገር አቅጣጫዬን አልቀይርም፣ የፈለገ ነገር ቢመጣ ያመንኩትን አውቃለሁ የሰጠውትን አደራ ሊጠብቅ እንደሚችል ተረድቻለሁ። እግዚአብሔር ታማኝ አምላክ ነው፣ ክብር ለርሱ ይሁን። ስለዚህ እነዚህ ያልናቸው ነገሮች በሙሉ ቋሚ ደስታ ሊሆኑ ይችላሉ ወይ ልንጠይቅ ይገባል። ንጉስና ዘማሪ የነበረው ዳዊት አባታችን 40 ዓመት እየወደቀና እየተነሳ በቻለው ሁሉ የእግዚአብሔርን ሐሳብ አገልግሎ የማይቀረው ሞት መጥቶ ሳይወስደው የሚመራውን ህዝብ የእስራኤልን ህዝብ እግዚአብሔር ምራ ብሎ በአደራ የሰጠውን ረኛ ነውና የህዝቡ የሚመራውን ህዝብ ሰብስቦ መከራቸው። ሞቱ ሲገባው ቋሚ እንዳልሆነ በጣም ትልቅ ሰው ነው ይሄ ሰው ምን ይላል መሰላችሁ? በቤተ መንግስት ተቀምጦ አሽከር ያዘዘ ሁሉ የሞላለት ንጉስ ሆኖ ሳለ የዘመኔን አነስተኛነት ንገረኝ ብሎ እግዚአብሔርን ይጠይቃል። እንዳልዘናጋ እግዚአብሔር ሆይ ለዘላለም በዚህ ምድር ላይ አልኖርምና አስተውይ እንድኖር አንተን እንዳልበድል ከህግ እንዳልዛነፍ ባልከኝ መንገድ እንድሄድ እንደጠራኸኝ እንድኖር ለዓላማህ እንድኖር እግዚአብሔር ይርዳኝ። ለእግዚአብሔር ለዓላማችን ዓላማችን መንግሥተ ሰማያት ነውና በዓላማ እንድኖር የዘመኔን አነስተኛነት ይያልከ አስታውሰኝ። የገባህበት ቀን እንዳለ የምትወጣበት ቀን አለ ይያልክ ንገረኝ ብሎ የሚናገር ሰው ነውና ይሄ ሰው በቻለው መጠን 40 ዘመን ወድቋል፣ ተነስቷል፣ በድሏል፣ ንስሐ ገብቷል። ሰው ነው። ነገር ግን ምን ይላል? ወደ እግዚአብሔር የሚሄድበት ቀን የመጨረሻው ቀን ስትቀርብ ህዝቡን ሰብስቦ ከመከረ በኋላ በአንደኛ ዜና መዋዕል ምዕራፍ 28 ቁጥር 9 ላይ
መንግስቱን የሚወርሰው ልጁን ሶሎሞንን ከሱ ቀጥሎ እስራኤልን እንዲመራ እግዚአብሔር ኃላፊነት የሚሰጠውን ልጁን ሶሎሞንን እንዲህ ብሎ መከረው። አንተ ልጄ ሶሎሞን ሆይ አንተ ልጄ ሶሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስን ሐሳብ ሁሉ ያውቃልና የአባትህን አምላክ ዕወቅ፣ በፍጹም ልብህና በነፍስህ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ብሎ ልጁን መከረው። እንዴት ያለ ቃል ነው ወገኖች! ይሄን ለራሳችሁ ውሰዱት፣ ለራሳችሁ ውስጥ ያዙት። ልድገመው ቃሉን፣ እንዲህ አለው፣ አንተ ልጄ ሶሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ ዕወቅ፣ በፍጹም ልብህና በነፍስህ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ብሎ መከረው። ይሄ ከሕዝቡ ለይቶ ይሄ ሰው ነገ በዳዊት ዙፋን ላይ ተቀምጦ ሕዝብ ያስተዳድራል። በዳዊት መንበር ላይ ተቀምጦ እንደ ዳዊት ሀገር የሚመራ ነው። ስለዚህ በተለየ ሁኔታ ለልጁ እንደዚህ አይነት ምክር ሰጠው። ምክንያቱም ሕዝብ ለመምራት እግዚአብሔር ካልመራ መሪ መሆን አይቻልም ወገኖች። አዎ እውር ነው የሚኮነው፣ ወደ ገደል ነው ይዞ ሰው የሚሄደው። ስለዚህ እግዚአብሔርን ስታውቀው ምሪት ይሰጥሃል፣ እንዴት እንደምትመራ። ብትጠራው ይመጣልሃል፣ ብትጠይቀው ይመልስልሃል፣ ብትፈልገው ፊትህ ላይ ያለ ሩቅ አይደለም እግዚአብሔር ብሎ መከረው። ሰለሞን በሰው እሳቤ እንግዲህ ይሄንን ካለው በኋላ በሰው እሳቤ ደስታ ይገኝባቸዋል የተባሉትን ሁሉንም አድርጎ ጨረሰ። አባቱ ያለውን ቃል ትቶ በሰው አመለካከት ይሄን ባደርግ እደሰታለሁ፣ ይሄን ባደርግ እደሰታለሁ፣ ይሄን ባደርግ እደሰታለሁ የሚላቸውን ነገሮች ሁሉ አድርጎ ከጨረሰ በኋላ ደስታን ፍለጋ የሄደበት መንገድ አስከፊ መሆኑ ሲገባው ከእግዚአብሔር ውጪ ከእግዚአብሔር መንገድ ውጪ ደስታን ለመፈለግ የሄደበት መንገድ የውድቀት መንገድ መሆኑ ሲገባው መክብብ አንድ ከቁጥር 1-3 ላይ እንዲህ ይላል። በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል ይላል። መክብብ ማለት ራሱ ሰባኪ ማለት ነው። ስለዚህ በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል ይልና ሰባኪው ይላል ከንቱ ከንቱ የከንቱ ከንቱ ሁሉም ከንቱ ነው ይላል። ከፀሐይ በታች የሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው ብሎ ከሰማይ በታች ደስታን ፍለጋ ስጋዊ ነገር በደስጋዊ ነገር ደስታን ማጋጌጥ እንደማይቻል አይቶ ቀምሶ ወገኖች ይሄንን ያለው የሞከረው ሰው ነው። ምን ይላል? እኔ ሄጄበታለሁና መንገዱ ጭቃ ነው በዛ አትሂዱ እያለ እኔ በሄድኩበት መንገድ እኔ በተመላለስኩበት መንገድ ሄዶ የመጣ ሰው መንገዱ ብልሹ ነው ካለን ለምን በዛ እንሄዳለን? ያልሞከረ ሰው ያላየ ሰው ቢናገር የታየኸውና እንላለን። ሶሎሞን ሁሉን አይቶ ሁሉን ተመልክቶ ነው በዛ መንገድ አትሂዱ ከንቱ ነው ከሰማይ በታች ብሎ የሚናገረው። እንግዲህ ይህንን ስላችሁ ወገኖች በዓለሙ አትኑሩ እያልኩ አይደለም። ዓለሙን ግን እንዋጀው፣ እንግዛው፣ እንዋጀው። በዓለም ስንኖር የእኛ ደስታ የትምህርት መግቢያ ነው ብያችኋለሁ። ከመጽሐፍ ቅዱስ አንድ ክፍል ወስደን እንድንማር ወደዚያ መንደርደሪያ እንዲያደርሰን ነው። ደስታን ፍለጋ የሚል ርዕስ ነው ያለን። ስለዚህ ዓለሙ ደስታን ለማግኘት የሚሄድበት መንገድ የእኛ ደስታ አይሆንም። እናንተ የእግዚአብሔር ልጆች ስሙ፣ እናንተ የቤተ ክርስቲያን ልጆች ስሙ። በዚያ መንገድ እኛ ደስታ አናገኝም በጭራሽ፣ መርካት አይቻልም። ይሄን ስላችሁ በዓለም አትኑሩ እያልኩ አይደለም። እንዳውም እኛ በዓለም መኖር ግዴታችን ነው። ለምን? ጌታ እናንተ የዓለም ብርሃን ናችሁ ያለ። ኦ እንግዳው ዓለም ካለኛ ጨለማ ናት ማለት ነው። ላይሰማችሁ ይችላል። ተሸክማችሁ የምትወጡት በረከት ከቤታችሁ አባቴ ሆይ ብላችሁ መንገዳችሁን ለእግዚአብሔር ሰጥታችሁ ልጆቻችሁን በእግዚአብሔር ስም ባርካችሁ ማዕዳችሁን ባርካችሁ ቆርሳችሁ
ስሙን ጠርታችሁ ስትወጡ ለእናንተ ላይ ሰማችሁ ይችል ይሆናል። ነገር ግን ብርሃን ይዛችሁ ወደ ጨለማው ዓለም የምትወጡት ለምን? ስሙን ጠርታችኋልና በእግዚአብሔር አምናችኋልና። እናንተ ላይና ሌላው ላይ ልዩነት አለ። እናንተ በክርስቶስ ደም የታተማችሁ የተዋጃችሁ በመንፈስ ቅዱስ በ40ና በ80 የታተማችሁ የጌታ መንፈስ መኖሪያ የሆናችሁ የጌታ ልብ ማን ያውቀዋል? እናንተ ግን ልቡን ታውቁታላችሁ የተባልን በመንፈስ ቅዱስ አማካይነት የባህሪው ተካፋዮች ይሆን። በጣም የሚገርም ነው። ክርስትና ተራ እንትን አይደለም። ሰው ሞቶበት የሚያመሰግን እምነት ቢኖር ክርስትና ነው። ሰው እየቀበረ እግዚአብሔር ይመስገን የሚል ለምን? ወዴት እንደሚሄድ ስለምናውቅ። ከዚህ ከንቱ ዓለም ከዚህ ክፉ ዓለም ወደማልፎ ወደ ጌታ አቅፍ ስለሚሄድ ስለምናቅ። ሰው ሞቶበት እግዚአብሔር ይመስገን በዓለም ላይ ያለ ሃይማኖት ቢኖር እምነት ቢኖር ክርስትና ብቻ ነው። ለምን ያላችሁ እንደሆነ ተስፋችን እናውቀዋለን፣ ፍጻሜያችን እናውቀዋለን፣ ግባችን እናውቀዋለን። ለገባችሁ ሰዎች ነው የምለው፣ ክርስትና ለገባችሁ ሰዎች። ስለዚህ እናንተ ላይ ያለ ነገር አለ። የእኛ ስም ዝርዝር ከዓለሙ ሰዎች ጋር ስም ዝርዝር ቢጻፍና መላእክት መጥተው ምልክት ቢያደርጉበት የኔ ስም ከሌላው ካላመነው ጋር አይደለም የሚጠቀሰው። ቲክ የሚደረግ ነገር አለ። ምን አለ? ቀሲስ ደረጀ በክርስቶስ ያመነ ነው የሚል የሚል። ስለዚህ ምንድነን? በዓለም እንኖራለን፣ ግን ላይፍ ስታይላችን የኑሮ ዘቢያችን ለዓለም ብርሃን ይሆናል። ጨው ነን። እናንተ የዓለም ጨው ናችሁ ተብለናል። ከዓለም ውጡ እያልኩ አይደለም። እናንተ የዓለም ጨው ናችሁ ተብለናል። ለካ ያለኛ ዓለም ጎምዛዛ ናት፣ ጣዕም የላትም። ብዛታችን አይደለም። ሰታቴ ሙሉ ወጥ የሚያጣፍጠው ትልቅ ምንድን ነው? ሰታቴውን ውሃውን የሚያክል ጨው ስለተጨመረባት ትንሽ ኮረት። ጣዕም ያርገን እግዚአብሔር፣ ጨው ያርገን እግዚአብሔር። ስለዚህ በዓለም አትኑሩ እያልኩ አይደለም። እግዚአብሔርን አስወጥተን የምናገኘው ደስታ ሁሉ ቋሚ አይደለም ለማለት ነው። ከህይወታችን እግዚአብሔርን አስወጥተን ለመደሰት የምናስገባቸው ነገሮች ቋሚ አይደሉም እያልኩ ነው። የኢንተርቴትመንቱ ዓለም ችግር እግዚአብሔር የሌለበት ትርምስ በመሆኑ ነው። ትርምስ በመሆኑ ነው። እነዚህ ሰዎች ደስታን በቀን ስላላገኙ በሌሊት ሁሉ ፍለጋ ይሄዳሉ። በሌሊት ሁሉ በጨለማ ሁሉ ይፈልጉታል ይሄን ደስታ። የሆሊውድ ሰዎች በስጋዊ አኗኗራቸው ከመንፈሳውያኑ የላቁ በመሆናቸው አንዳንዶቻችን እንቀናባቸው ይሆናል። ያስቀናል ኑሯቸው። ለሞታቸው እንኳን መጣጣር የለውም መጽሐፍ ቅዱስ ላይ እንደሚል። እንዲህ አይነቱ ቅናት ዘማሪውን አሳፍንም አስቀንቶት ነበር። አሳፍ በመዝሙረ ዳዊት ውስጥ ካሉት መዝሙራት ውስጥ የተወሰኑትን የዘመረ እሱ ነው። ያው የሚጠራው በዳዊት መዝሙር ነው። ለምሳሌ መዝሙር 73ን ዳዊት ሳይሆን አሳፍ የሚባል እግዚአብሔር ሰው ነው። በእግዚአብሔር ቤት የሚኖር በእግዚአብሔር ሐሳብ የሚኖር የእግዚአብሔርን ሕግ ጠብቆ የሚኖር እግዚአብሔር ያድናል ብቻ ብሎ የሚኖር ተስፋው እግዚአብሔርና እግዚአብሔር የሆነ የባንክ አካውንት የሌለው ኢንሹራንስ የሌለው ደግሞ ባንክ አካውንት አይኖራችሁ አለ እንዳትሉኝ፣ ኢንሹራንስ ውጡ አላልኩ። ግን ይሄ ሰውዬ የለም። አንድ በጣም የሚገርም አንድ ታሪክ አውቃለሁ፣ እዚሁ ሀገር የተፈጸመ እንደው በመሀል ልንገራችሁ። መላከ ገነትን ታውቋቸው ከሆነ የመጀመሪያው የመድኃኔዓለም አስተዳዳሪ እና መምህር ዘበነ ያሉበት መድኃኔዓለም አስተዳዳሪ ነበሩ እና እዚህ ሀገር ቆይተዋል። እና እኚህ አባት ሰው ያላወቃቸው ግን የበቁ አባት ናቸው። በጣም ትልቅ መንፈሳዊ አባት ናቸው። ህይወታቸው ምስክር ነው። እና አንድ ጊዜ በባስ ነው የሚሄዱት። ሁል ጊዜ በቃ ከፐብሊክ ትራንስፖርቴሽን ነው የሚጠቀሙት፣ በባስ ነው የሚሄዱት። እና ምዕመናን ተሰብስበው እኚህን አባት መኪና እንግዛላቸው ብለው ገንዘብ ያዋጣሉ። ገንዘብ ያዋጡና ወደ 16,000 ነው 18,000 የሚደርስ ገንዘብ ተሰበሰበና እንግዲህ ያው በእጅ ከምንሰጣቸው ወደ ባንክ አካውንታቸውን ጨምርላቸው አሉና ሄደው መላከ ገነት ባንክ አካውንቶትን እስቲ ይስጡን፣ ገንዘብ መኪና የሚገዙበት ተዋቶሎታልና በባንክ አካውንቶት ልንጨምርሎት አሏቸው። ሲሏቸው እኔ እኮ ባንክ አካውንት የለኝም አሉ። እንዴ
ይሄን አይል አመት እዚያ ገር ኖረው እንዴት ባንክ አካውንት የሎትም ብለው ሲጠይቋቸው እንዴት ጠርጥሬው አምላኬ ገንዘብ አሳጥቶ ምበለው አሳጥቶ ያስረበኛል ብዬ ባንክ ከፍቼ ለማስቀመጥ እንዴት ጠርጥሬው የለት እንጀራዬን አይነሳኝም የዛሬውን አይነሳኝም ብዬ በእግዚአብሔር አምኜ ስለምኖር ወገኖች በጣም የሚገርም አባባል ነው እኔ በጣም የተደነኩበት ነው እና እንዴት ጠርጥሬው አያበላኝም ብዬ የለት እንጀራችንን ስጠን ዛሬ ይያልኩ ይለምንኩት በቀን የሚያስፈልገኝ የነገውን እሱ ያውቃል ለቀኑ ቀኑ ይበቃዋል ተብያለውና እንዴት አምላኬን ጠርጥሬው ባንክ አካውንት ከፍቼ እንዴት ገንዘብ ላስቀምጥ ብለው መልስ ሰጡ እንደዚህ አይነት ሰዎች ነው በሩና አሳፍና ባንክ አካውንት አይኖራቸው አላልኩም ግን እና አሳፍ እንዲህ አይነት ሰዎች ናቸው መንገዳቸውና ጎዳናቸው ለእግዚአብሔር የተሰጠን በጎን ደግሞ ተቃራኒዎች አሉና አንድ ጊዜ አስቀኑት እነዚህ ኃጢአተኞች ጻድቃንን ያስቀናሉ አንዳንድ በጣም ካልገባን መጨረሻቸውን ካላየን በዓለም ሳይድ ሆነን በዓለም በኩል ሆነን ካየናቸው በጣም ያስቀናሉ መቼ ነው እነዚህ ሰዎች የማያስቀኑ ሰዎች ሆነው የሚገኙት ያላችሁ እንደሆነ በእግዚአብሔር በኩል ሆናችሁ ስታዩአቸው ግን ሙታን ናቸው የወደቁ ናቸው ስለዚህ ምን ይላል ልባቸው ለቀና ለእስራኤል ይላል ሲጀምር በኃጢአተኞች ለማይቀኑ ለማለቱ ነው ልባቸው ለቀን እሱ ለራሱ ቀንቶባቸዋልና ልባቸው ለቀና ለእስራኤል መዝሙር 73 ከቁጥር 1 እስከ 3 ነው ማነብላችሁ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይላል አዎ እግዚአብሔር እንዴት ቸር ነው እኔ ግን እግሮቼ ሊሰነካከሉ አረማመዴም ሊወድቅ ትንሽ ቀረ ለምን ቢሉ ከኔ ከእግዚአብሔር ከማመልከው ይልቅ የኃጢአተኞችን ሰላም አይቼ ይላል የነሱን ስኬት አይቼ እኔ እግዚአብሔርን እያመለኩ እኔ የሌለኝን ስኬት እነሱ አላቸው ስለዚህ ተንገዳገድኩ ልወድቅ ትንሽ ቀረኝ የነሱን ሰላም አይቼ በአመፀኞች ቀንቼ ነበርና ሞታቸው እንኳን መጣጣር የለውም ጣጣረ ሞት የለውም ብሎ ይናገራል ቁጥር 3 ላይ የሚያውቁህና የሚያመልኩህ የማያውቁህና የማያመልኩህ እንዲህ ከተሳካላቸው እና በእውኑ ልቤን በከንቱ አጸደቅኩ ይላል በከንቱ ነው እንዴ አንተን የተከተልኩ በከንቱ እነሱ እንደዚህ ሲሆንላቸው በከንቱ ነው እንዴ አንተን የተከተልኩ ልቤን ለአንተ ሰጠው እጆቼን በንጽህና በከንቱ አጠብኩ የመንፈሳዊነቴ ትርፉ ምንድን ነው ብሎ እግዚአብሔርን ይጠይቃል ምንድን ነው ይሄን ካለ በኋላ ቁጥር 13 ላይ ቁጥር 16 ላይ ስትሄዱ እግዚአብሔር ወደ ማደሪያው ሲመልሰው ወደ ልቡ ተመልሶ እንዲህ አለ ወደ እግዚአብሔር ማደሪያ ወደ እግዚአብሔር ነገር ሲገባ ወደ እግዚአብሔር ሐሳብ ሲገባ በኃጢአተኞች ላይ የቀናው ሰውዬ እኔ እጄን በከንቱ ነው እንዴ ከግፍ ያጠብኩት ከስርቆት ራሴን የጠበቅኩት ህግንና ትእዛዝን ያከበርኩት በከንቱ ነው ወይ ብሎ ካለ በኋላ ቁጥር 16 ላይ ወደ ማስተዋሉ ሲመለስ እንዲህ አለ አውቅ ዘንድ አሰብኩ ከላይ ያላቸውን መረመራቸው መልሶ መቅናት የትክክል ነው በእነዚህ ሰዎች መጨረሻቸው ምንድን ነው ፍጻሜያቸው ምንድን ነው አሁን እንደዚህ በጣም የሚያስቀኑ ኃጢአተኞች መርጀመረ በእግዚአብሔር መንፈስ በእግዚአብሔር በኩል ሆኖ አሁን ቅድም ሲያያቸው የነበረው በእነሱ በኩል በአለም በኩል ሆናችሁ ዓለማውያንን ካያችሁ በእውነት ነው ያስቀናሉ ግን ዳይሬክሽናችሁን ቀይራችሁ በእግዚአብሔር አንጻር ሆናችሁ ዓለምን ስትመለከቷት ዓለም ሙት ናት እግዚአብሔር ያን አይን ይክፈትልን አውቅ ዘንድ አሰብኩ ይህ ግን በፊቴ ችግር ነበረ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ ምን ማለት ነው የኔ መንፈሳዊነት የነሱ ስጋዊነት በልጦ ሳይሆን ወደ እግዚአብሔር መቅደስ እስክገባ ነበር ያየታየኝ ወደ እግዚአብሔር መቅደስ ሲል ወደ እግዚአብሔር ሐሳብ ወደ እግዚአብሔር አመለካከት እግዚአብሔር እንደሚያይ ማየት ስላልቻልኩ ነበር ቅድም የቀናሁባቸው መንፈሳዊነቴ የኮሰሰብኝ
ከነሱ አንሼ ራሴን ያየሁት ወደ እግዚአብሔር መቅደስ ወይም ደግሞ ወደ እግዚአብሔር መቅደስ ገብቼ ስካያቸው ድረስ ሲል ወደ እግዚአብሔር ሐሳብ እሳቤ ወደ እግዚአብሔር አመለካከት እግዚአብሔር እንደሚያይ እግዚአብሔር እንደሚያይ እንድናይ እግዚአብሔር ይርዳል። ያነበረ አመለካከቴን ያዛባው ይልና ወደ እግዚአብሔር አስተሳሰብ እንደ እሱ እንደሚያስብ እስካስብ እሱ እንደሚያይ እንደሚያይ እስካይ ነበር ችግሬ ይልና ከቁጥር 20 እስከ 28 ቤታችሁ ብታነቡት ምን ይላል? ተኝቼ ስነቃ ከስፍራቸው አጣኋቸው ይላል። እነዛ ቀድም ያስቀኑኝ የነበረው ለካ መሰረት የላቸው ለካ የሞቱ ናቸው ለካ የወደቁ ናቸው ከላይ የተለበጠ ብልጭልጭ ነው ውስጣቸው ምውት ነው ነቅጭ ተኝቼ ስነቃ የወደቁ ናቸው ደስተኞች ይመስላሉ እርካታ ቢሶች ናቸው አዎ ያላቸው ይመስላሉ ወገኖቼ በያዙት ነገር እርካታ የሌላቸው እረፍት የሌላቸው ሁልጊዜ የተጨነቁ ናቸው ይላል ስለዚህ ወገኖቼ ደስታን ፍለጋ ላይ ዓለም ስለሆነች ዓለም እንደሚፈልገው ሳይሆንኛ መፈለግ ያለብን የደስታ ምንጩ የት ነው? ደስታን ለማጋገጥ ወይም ደግሞ እነተኛ ደስተኞች ለመሆን ማድረግ የሚገቡ ነገሮች ምንድናቸው የሚለውን ከማቴዎስ ወንጌል ምዕራፍ 5 ወስደን በሚቀጥሉት ጊዜ በተከታታይ አንቀጸ ብፁዓንን እናያለን። የተባረከ ይላል ብፁ ነው ይላል። ምን ማለት ነው? ደስተኛ ነው ማለት ነው። ያረፈ ነው ማለት ነው። ስለዚህ እነዛ የህይወት መመሪያዎች ናቸው። ጌታ በተራራ ላይ ቆሞ የሰበካቸው ናቸውና እነዛን የኛ የህይወት መርህ ብናደርጋቸው ደስታ ዛውስት አለ። እነዚህ 8 የብጽህና ቃሎች ውስጥ ደስታ ዛውስት አለና እንደ ክርስቲያንም እንደ እግዚአብሔር ቤት ሰውም እንደ ዳነ ሰውም እንደ ተጠመቀ ሰውም ልንኖርባቸው እግዚአብሔር የተናገራቸው ቃሎች ስለሆኑ እነሱን በተከታታይ በሚቀጥሉት ጊዜ እናያለን። ለዛሬው እዚ ላይ ይበቃናል። ስለነበረን ጊዜ ሁሉ ያምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሙዓለ ጾሙን በሰላምና በህይወት አስፈጽሞ ለባለ ትንሳኤው እግዚአብሔር በሰላም ያድርሰን። እንግዲህ ጸልዩ። ጸሎት ብቻ ሳይሆን ስግደትም ልመዱ። ጾሙ ያ አለ። ጾሙ ደግሞ ጸሎትና ስግደት ካልተጨመረበት ምሉ አይሆንምና በምትችሉት መጠን በእግዚአብሔር ፊት በመስገድ በእግዚአብሔር ፊት በመጸለይ ጾም ብቻ ሳይሆን በመጸለይ ጸሎታችንን ምሉ እንድናደርገው ያስፈልጋል። ድሮ እንደምናደርገው በወትሮው ጸሎታችሁ ላይ ጨምራችሁ እንድትጸልዩ የምለው አንድ ንጉስ በየቀኑ አንድ ንጉስ ማለት 10 መዝሙረ ዳዊት ማለት ነው። ድሮ በምትጸልዩት ጸሎት ላይ ጨምራችሁ እንድትጸልዩ እሱን ላሳስብ ወዳለሁ። የጸሎት አጸላይ ያልገባችሁ ሰዎች ካለ ደግሞ መጽሐፉን ብቻ መድገም ብቻ ሳይሆን ለምን እንደምትጸልዩ ርስጡት ለእግዚአብሔር መጀመሪያ። ለምንድን ነው የምንጸልየው? ምንድን ነው የምትፈልጉት? ጌታ ሆይ፣ አምላኬ ሆይ፣ እግዚአብሔር ሆይ፣ ይሄን ጥያቄ ይሄንን መልስ ፈልጋለሁ። እንቆቅልሽ ካለባችሁ እንቆቅልሽን መልስ፣ ቋጠሮ ካለ ውል ስጠኝ። በሀገር ጉዳይ ልትጸልዩ ትችላላችሁ፣ በቤተሰብ ጉዳይ ልትጸልዩ ትችላላችሁ፣ በግል ጉዳያችሁ ላይ ልትጸልዩ ትችላላችሁ። ግን ያንን በርዕስ ጸልዩ። ምንድን ነው የምትፈልጉት? አርዕስቱን ስጡት ለእግዚአብሔር። አያውቅም ማለት አይደለም፣ እንድንጠይቀው ግን ይፈልጋል። ምንድን ነው? አንኳኩ ይከፈትላችኋል ነው ያለን። ሹ ታገኛላችሁ፣ ለምኑ ይሰጣችኋል ነው የተባለ ነው። ስለዚህ ምንድን ነው የምትፈልጉት? ስትጾሙ ምንድን ነው የምትፈልጉት? በእግዚአብሔር ፊት ዝም ብለን ለስርዓት አንጹ። አንድ ነገር በህይወታችን አዲስ ነገር እንዲያመጣ አንጹምበት፣ አንድ ነገር ከእግዚአብሔር ለመቀበል እንጹምበት። ስለዚህ ስንጾም እነዚህን ያልኳችሁን የመድሮ የምትጸልዩቸው የጸሎት መጻሕፍት ቢኖሯችሁ አሁን ያልኳችሁን መዝሙረ ዳዊት ከመጸለያችሁ በፊት አስቀድማችሁ ለእግዚአብሔር ርዕስ ስጡት። ምንድን ነው ፍላጎታችሁ? ብዙ የምንጸልይባቸው ጉዳዮች አሉ። አንዳንዱ ከራሳችን ቅልፊት እንውጣና በጌታ የነበረ ሐሳብ እስቲ በእኛ ይኖር። ለወገኔ ይጠቅማል ባለማለት የሚለው ፊልጵስዩስ 2 ላይ እንደተናገረው ከኛ እንውጣና ከራሳችን ቅርፊት እንውጣና ስለሌሎች እንጸልይ፣ ስለማህበረሰብ እንጸልይ። አዎ። ስለዚህ ስለራሳችሁ አትጸልዩ ማለት አይደለም፣ ደርበን መጸለይ እንችላለንና እኔ ከማለት ይልቅ እግዚአብሔር ለሌሎች የምናደርገው ነገር ይሰማልና በጌታ የነበረ ሐሳብ ምንድነው?
ከአምላክ ጋር መተካከልን እንደመቀማት አልቆጠረውም። የባሪያ መልክ ይዞ ይል ከሰው የባሪያ መልክ ይዞ ዝቅ ብሎ ለራሱ ሳይሆን ለሌሎች ኖረ። ስለዚህ የሱ ሐሳባችንን ሊይዘው ይገባልና የተጠራነውም ለዚህ ስለሆነ እግዚአብሔርን የምንመስልበት መንገድ ሐሳባችን ማድረግ ስለሆነ የጌታ ሐሳብ በእናንተ ውስጥ እንዲሆን የእግዚአብሔር ሐሳብ በእናንተ ውስጥ እንዲሆን ይሄንን እንድታደርጉ ለመከራችሁ ወዳለው ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እግዚአብሔር ቸርነት የወላዲት አምላክ ቃል ኪዳን የቅዱሳን ጸጋ የመላእክት ጥበቃ ከሁላችን ጋራ ይሁን። የአባቶቻችን በረከታቸው ድልማትነሳ ረዴታቸው ጥርጥር የሌለባት ቅድስት ንጽህት ተዋሂዶ እምነታቸው ለሁል ጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካችሁ።